ዜጎች ሰላም በሰፈነባት ሀገር እንዲኖሩ ለማስቻል ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ደህንነቷ የተጠበቀች ሀገርን ለትውልድ ለማስረከብ የወንጀል መከላከልና ምርመራ ስራውን በጥናትና ምርምር እንዲታገዝ ያደረገ ለፖሊስ መኮንኖችና አባላት የፖሊስ ሳይንስ ትምህርትና ስልጠናዎችን እየሰጠ የተቀበለውን ሀገራዊ አደራ እየተወጣ ይገኛል። የኢትዮጵያ ፖሊስ ዩኒቨርሲቲ የሀገሪቱን የፖሊስ ሰራዊት አቅም በትምህርትና ስልጠና በመገንባት ረገድ ያለው ድርሻ ከፍተኛ ነው። በመሆኑም በየጊዜው የስልጠና አድማሱን በማስፋት ለሰራዊቱ ተደራሽ ለማድረግ የጀመረውን ጥረት በማጠናከር አፍሪካም ተወዳዳሪ የሚሆን የምርምርና የፖሊስ ትምህርት ተቋም ሆኖ ለመገኘት ሌት ተቀን ተግቶ መስራት አለበት። ኢትዮጵያ ፖሊስ ሰራዊት ግንባታ ውስጥ አሻራ በማኖር ለረጅም ዘመናት የዘለቀው አንጋፋ የኢትዮጵያ ፖሊስ ዩኒቨርሲቲ በፖሊስ ትምህርትና ስልጠና፣ በጥናትና ምርምር፣ በማህበረሰብ አገልግሎት እንዲሁም በማማከር አገልግሎት በመስጠት ተልእኮውን እየተወጣ እነሆ ለዛሬ ደርሷል። ለሀገር መቆም፣ ለሀገር እስከ መጨረሻ መስዋዕትነት ለመክፈል መዘጋጀት በእናንተ በምታሳዩት ሁኔታ በደንብ የምንገነዘበው ነው። ስለዚህ በእውነቱ ላመሰግናችሁና እንኳን ለዚህ በቃችሁ ለማለት እፈልጋለሁ። ዩኒቨርሲቲው እንደ ሁልጊዜው ሁሉ በዓለም አቀፍ ፖሊሳዊ ሙያዎችና አጋዥ ትምህርቶች በከፍተኛ ትምህርት ዘርፍ ሰሞኑን ያስመረቀ ሲሆን የፖሊስ ዋነኛ ተግባር ታማኝነትን በመላበስ ለሕግና ስርዓት በመገዛት ሕዝብን በማስቀደም የሀገር አለኝታ መሆን እንዳለበት ይነገራል። የፖሊስ ኃይል ስርዓት እንዲከበር የሚጥር ነው። ይህንን የሚያስከብር ኃይል ነው በህብረተሰብ ውስጥ። ስለዚህ ትልቅ ሚና አለው። እንዲከበር ደግሞ ሁሉም ኢትዮጵያዊ ሊተባበርበት ይገባል። እናንተም ደግሞ ሁሉን ኢትዮጵያዊ ያለምንም ልዩነት፣ ያለምንም ማዳላት ሁሉንም በእኩልነት የምታገለግሉ መሆን አለባቸው። ፖሊስነት በጥብቅ ዲሲፕሊን የሚመራና ከፖለቲካ ወገንተኝነት፣ ከብሔር፣ ከሃይማኖት፣ ከሌሎችም የቡድን ስሜቶች ገለልተኛ ሆኖ ኃላፊነት መወጣት የሚጠይቅ ዓለም አቀፍ ሙያ ሲሆን በአሁኑ ወቅት የሀገራችን ፖሊስ ሙያዊ ብቃት ያለው በራሱ የሚተማመን እና ኢትዮጵያዊ ቁመና ያለው ሆኖ እየተገነባ ይገኛል። የፖሊስ ትምህርት በመሰረታዊ የሰውን ስብዕና ከመገንባት ወንጀልን ለመከላከል ማዘጋጀት የተለያዩ ስነ ምግባርን ከማላበስ አንጻር ብቃትንም የሚያስከትል ትምህርት ነው። በጣም ደስ የሚል ነው። እኔ ስለጠንኩ ብቻ አይደለም፣ ማንኛውም ማህበረሰብ በዚህ ሁኔታ ውስጥ ቢያልፍ ደስ የሚያሰኝ ትምህርት ነው። ፖሊስ የገባውን ቃል የሚጠብቅ፣ ለወንጀል መከላከል ስራ ራሱን አሳልፎ የሚሰጥ፣ ከወገንተኝነት የጸዳ፣ በግላዊ ጥቅም የማይታለል ስለመሆኑም ተጠቁመዋል። ከዘመኑ ጋር አብሮ የዘመነ የፖሊስ አባላትን፣ አመራሮችና ሙያተኞችን በአጫጭርና በረጃዥም የትምህርትና ስልጠና ፕሮግራሞች በመስጠት ተቋማዊ ተልእኮውን በብቃት እያከናወነ ይገኛል። የተማርነው ትምህርት በእርግጥ አሁን ላይ ያለውን የፖሊስ ሰራዊትን የስራ አመራር ሁኔታና በተቋማችን ላይ በየጊዜው የሚካሄዱ የለውጥ ሂደቶችን ለመምራትና ለማስተዳደር እንዲቻል ከነባራዊ የስራ አካባቢያችን ጋር የተገናዘበ ትምህርት እንዲሆንልን ብዙ ጥረት አድርገናል። በግልም በአካዳሚክ ደረጃም ይሄን ነው እንግዲህ አሁን ላይ በተለይ በዚህ ጊዜ ላይ ስራን መምራት ፈታኝ እየሆነ ይመጣል እንደ እኛ ተቋም። ስለዚህ እዚህ ላይ ያገኘነው ትምህርት ደግሞ ቀጥታ ወደ ተግባር በመቀየር ረገድ ራሱን የቻለ
አቅም ይኖረናል ብዬ አስባለሁ። በአንድነት አብሮ በመቆም የመተሳሰብና የሰላም መንገዶችን በመከተል እንደ ሀገር የሚገጥሙንን ፈተናዎች በጋራ በመነጋገር አዎንታዊ መፍትሄዎችን በማመንጨት ዜጎች በሰላምና በብልጽግና የሚኖሩባት ሀገር የማስቀጠል ታላቅ ኃላፊነት ከሁሉም እንደሚጠበቅ በዕለቱ መልእክት ተላልፏል። በርካታ ወገኖችን ሕይወት እንዲቀጥፍ የአካል ጉዳት እንዲደርስ ከፍተኛ ሀገርና የሕዝብ ሀብት እንዲወድም በርካታ ዜጎቻችን ለከፍተኛ ችግር እንዲጋለጡ ተደርጓል። ይህ መለወጥ ያለበት ነው። ችግር ፈቺ የሆኑ የጥናትና ምርምር ስራዎችን ይበልጥ በማጠናከርና የማህበረሰብ አገልግሎትን በማስፋፋት የላቀ አገልግሎት መስጠትም ይጠበቃል። ልታገለግሏት የተዘጋጃችሁት ኢትዮጵያ ደግሞ አኩሪ ታሪክ ያላት፣ ነፃነቷን አስከብራ የኖረች፣ በርካታ እሴቶችን ያቆየች፣ ህዝቦቿ ይህንን ጠብቆ ያኖሯት አገር ነች። የኢትዮጵያ ፌዴራል ፖሊስ በመላ ሀገራችን የዘመነ ከሌሎች ሀገሮች የሙያ ብቃትና የህዝብ አገልግሎት ምርጥ ፖሊስ ተቋም አንዱ ለመሆን ይዞ የተነሳውን ራዕይ ከግብ ለማድረስ ወቅቱ የሚጠይቀውን የወንጀል መከላከልና የምርመራ ስራን በዘመናዊ መልኩ ለማከናወን የሚችል ብቃት ያለው የሰው ኃይል ማፍራት፣ ማህበረሰቡን በሚያሳትፍ አዳዲስ የፖሊስ ቴክኖሎጂዎችና ቴክኖሎጂዎችን በመጠቀም የጀመረውን ቀልጣፋ የፖሊሳዊ አገልግሎት ስራን ይበልጥ በማጠናከር ማስቀጠል ይጠበቅበታል። ሰላምና ደህንነት ለሁለንተናዊ ተጠቃሚነት።